መጽሐፍ ቅዱስ በሁለት ፍጥረታዊ ዓለም ላይ የሚሰሩ የጨለማ ኃይላት እንዳሉ ይሄም የብሱን ብቻ ወይም ደረቁ ምድር ላይ እየተንቀሳቀሰ የሚሰራ የጨለማ ኃይል አለ። የውሃውን ክፍል የሚጠቀም የጨለማ ኃይል አለ። የመጀመሪያው ኢዮብ ምዕራፍ 40 ላይ የተጠቀሰ መልኩ እንደ አውራሪስ መልክ የሆነ ኢዮብ ሲያየው ጅራቱ እንዴት እንደተጎነጎነ አቅሙ ምን ያህል እንደሆነ ሰባሪ እንደሆነ የሚናገረው በግሪክኛው ወይም መጽሐፉ ሲተረጎም በሃሞስ የሚባል መንፈስ ነው። ይህ መንፈስ ምድር ላይ ያሉ ለሞት አስተዋጽኦ የሚያደርጉ ማንኛውንም ጥፋቶች ይሰራል። ይህ መንፈስ ይሄ ገዳይ ወርቹ ጅራቱ ብሎ የነገረ ሰይፍ የተሰጠው ለማጥፋት መልኩ በአውራሪስ የሚመስል በሃሞስ በኢየሱስ ስም ቃል አወጣለሁ፣ ወገቡ ይሰበራል። ሁለተኛው መንፈስ ውሃውን ክፍል የሚሰራው ኢሳይያስ ምዕራፍ 27 ላይ የተነገረውና ሌቪያታን ወይም ሌዋታን የሚባለው መንፈስ ነው። ሌዋታን የብሱን የሚጠቀም እባብ ሳይሆን እባቡ መኖሪያው ወይም መሸሸጊያው በባህር ወይም በጥልቅ ውቅያኖስ ውስጥ እንደሆነ ኢሳይያስ 27 ላይ በግልጽ ተናግሯል። ይህ መንፈስ ትዳር ሰው እንዳይዝ፣ ትዳር የሚያፈርስ፣ መንገድ የሚዘጋ፣ ገንዘብ የሚበላ መንፈስ ነው ሌዋታን። አንድ ሰው በህልሙ በእንደዚህ አይነት መንፈስ የሚቸገር ከሆነ በፍጥነት ነፃ መውጣት ያስፈልገዋል። ኃይል የሚቀበለው ወይም ኃይሉን ኤክሰርሳይዝ የሚያደርገው የሚልከው ግን ባህር ውስጥ ሆኖ ነው። ዛሬ በጌታ በኢየሱስ ስም በውሃ ውስጥም በደረቅ ውስጥም የሚሰራውን ይሄንን ጋኔን በናዝሬቱ ጌታ በኢየሱስ ስም ከላያችሁ ላይ፣ ከህይወታችሁ ላይ፣ ከዘራችሁ ላይ አይ ፕሮፌሳይ ሰበርከዋል። ኢየሱስ ይባረክ። አሜን። ሃሌሉያ። ዛሬ በውሃ ላይ ቃል አወጣለሁ። አሜን። ስሙኝ። ብዙ ጊዜ በቤተ ክርስቲያን የሚደረጉ ነገሮች በጠቅላላ ኮፒ ናቸው። እና ኮፒ ደግሞ ታቃላችሁ፣ እነተኛውን ስላልሆነ አይሰራም። ግን በርግጥ እኔ ኮፒ አድርጌ ሳይሆን ስለዚህ ውሃ ሰማይ የሚያቀውን እውቀት እናንተ ውስጥ ጨምርና የእግዚአብሔር ቃል የሚናገሩን እነግራችሁና በውሃው ላይ ቃል አወጣለሁ። ለእናንተ እዚህ ፈውስ ይሆናል። ውሃውን ይዛችሁ ወደ ሄዳችሁበት ሁሉ ተአምራዊ ምስክርነት ይዛችሁ ትመጣላችሁ። እስኪ አንድ ሰው አሜን። ምናልባት የቃል የወጣበትን ወይም የጸለይኩበትን ውሃ በንግዳችሁ ላይ ሄዳችሁ ወይም በታመመ ሰው ላይ ወይም በቤታችሁ ላይ ብቻ በምትፈልጉበት ቦታ ላይ ልትረጩት ልታጠጡት ትችላላችሁ። እግዚአብሔር አሁን በዚህ ሰዓት እንደተናገርኩት እንደዛው ብቻ ይሆናል። እስኪ አሜን የሚል ሰው አማኝ። እኔ እዚህ ውሃ ላይ ቃል አወጣለሁ፣ ፈውስህን ትቀበላለህ። አማኝ ከሆንክ ብድግ በልና አሜን። አዎ፣ ውጭም ውስጥም ያላችሁ ልስን አሁን ስሙኝ። እኔ ስለ ውሃ ከመናገሬ በፊት መጽሐፍ ቅዱስ በሁለት ፍጥረታዊ ዓለም ላይ የሚሰሩ የጨለማ ኃይላት እንዳሉ መናፍስቶቹን ያዩአቸው ከመናፍስቶቹ የሚመጣውን ኃይል የተረዱ በብዙ ምጥ ያሳለፏቸው ሰዎቹ በዚህ በእግዚአብሔር ቃል ላይ ሲመሰክሩ አይተናል። ይሄም የብሱን ብቻ ወይም ደረቁ ምድር ላይ እየተንቀሳቀሰ የሚሰራ የጨለማ ኃይል አለ። የውሃውን ክፍል የሚጠቀም የጨለማ ኃይል አለ። በደንብ አድርጋችሁ ስሙኝ። ደረቁንና የውሃውን ክፍል ይዞ የሚጠቀመውን መንፈስ የሚመራ ደግሞ ሉሲፈር ወይም በመጀመሪያ እግዚአብሔር ከሰማይ በትዕቢቱ ምክንያት ወደ ምድር የወረወረው እርኩሱ የወደቀ መልአክ ነው። እነኚህ ሁለቱ መናፍስቶች ማን ናቸው ካላችሁ መጽሐፍ ቅዱስ በግልጽ አስቀምጧቸዋል። ብዙ ጊዜ ግን በተቀመጠበት መስመር ሲነገር ስላልሰማን
زنگتن ويم سان ردا كرتل ليوني چلال گن نيزار يناگرالو ايهوم ايوب يميبالو يگزيابيهر باريا ሁለቱንም መናፍስቶች ወይም የጨለማ ኃይላት አይቷቸው ነበር። እነኚህ ሁለት መናፍስቶች አንደኛው ደረቁን ምድር ወይም እኛ ሁን ያለንበትን ምድር የሚጠቀም ነው። አንደኛው ደግሞ ውሃውን ወይም በውሃ የተሸፈነውን ክፍል መሰረት አድርጎ የሚሰራ ነው። የመጀመሪያው ኢዮብ ምራፍ 40 ላይ የተጠቀሰ መልኩ እንደ አውራሪስ መልክ የሆነ ኢዮብ ሲያየው ጅራቱ እንዴት እንደ ተጎነጎነ አቅሙ ምን ያህል እንደሆነ ሰባሪ እንደሆነ የሚናገረው በግሪክኛው ወይም መጽሐፉ ሲተረጎም ባሃሞዝ የሚባል መንፈስ ነው። ይሄ ባሃሞዝ የብሱንና ደረቁን ክፍል ብቻ ይመራል እኛ የቆምንበትን እያንዳንዱ ዊችክራፍት እያንዳንዱ ጥንቆላ መተት አስማት በመድር ላይ የሚንቀሳቀሱ አጋንንታዊ ስራዎችን ተቀላላ ሚመራ መንፈስ ነው። ሁለተኛው መንፈስ ውሃውን ክፍል የሚሰራው ኢሳይያስ ምራፍ 27 ላይ የተነገረውና ኢዮብ ራሱ በሶስተኛው ምራፍ ላይ የተናገረው ሌቪያታን ወይም ሌዋታን የሚባለው መንፈስ ነው። ሌዋታን ብዙዎቻችን እንደምናውቀው ወይም እንደምንሰማው የብሱን የሚጠቀም እባብ ሳይሆን እባቡ መኖሪያው ወይም መሸሸጊያው በባህር ወይም በጥልቅ ውቅያኖስ ውስጥ እንደሆነ ኢሳይያስ 27 ላይ በግልጽ ተናግሯል። ሁለቱንም ቃል አነብና ስለ ሁለቱም እናገራለሁ። ዋናው ትኩረቴ ግን በውሃ ውስጥ የተቀመጠውን ምስጢር እንኳን ፍጥረታዊ ዓለም የጨለማው ዓለም ተረድቶ ምን እንደሚያደርግ እነግራችኋለሁ። ግን ዛሬ ያያዛችሁት ውሃ እጃችሁ ላይ ይቀየርና ለእናንተ ፈውስ ማምጣት ይጀምራል። አንድ ሰው አሜን አላለማ? አሜን። የምነግራችሁን ቃል የትም ቦታ ሰምታችሁት እንደማታውቁት እርግጠኛ ነኝ። ምክንያቱም አዲስ የወረደ ፍሬሽ የሆነ ትኩስ የሆነ መረዳት ስለሆነ ለእናንተ የሚያመጣው ተአምራት አለ። አሜን። እስኪ አንድ ሰው ጮሆ አሜን ይበል። ሁለቱንም ቃል ሳነብ ይሄ በኢዮብ ምዕራፍ 40 ከ17 እስከ 19 በብዙ ኮሜንተሪዎች ማየት አለባችሁ መጽሐፉን። አማርኛው ብዙም ይዘለው ነገር ስላለ እኔ ግን እንዲያነባለሁ። ጅራቱን እንደ ጥድ ዛፍ ያወዛውዛል፣ የወርቹ ጅማት የተጎነጎነ ነው፣ አጥንቱ እንደ ናስ አገዳ ነው፣ አካላቱ እንደ ብረት ዘንጎች ናቸው። እሱ የእግዚአብሔር ፍጥረት አውራ ነው፣ ሰሪውም ሰይፍ ሰጠው ይላል። ይሄ መንፈስ በሄሞዝ የሚባል በግሪክኛው መልኩ እንደ አውራሪስ የሚመስል መልክ ያለው ነው። እናንተ በኢንተርኔት ውስጥ ገብታችሁ ይህንን መንፈስ በፎቶ በምስል አስቀምጠው ብዙ ነገር ብለውበታል። የኛ ዓለም ስለማያውቀው ነው። ምን እንደሚሰራ ነግራችኋለሁ። ኢየሱስ ይባረክ። ይሄ መንፈስ ምድር ላይ ያሉ ለሞት አስተዋጽኦ የሚያደርጉ ማንኛውንም ጥፋቶች ይሰራል። ይሄ መንፈስ እጆቻችሁን አንሱ። ዛሬ እያንዳንዳችሁ ላይ የኢየሱስ ክርስቶስን ደም ጠራለሁ። አሜን። የሞት መንፈስ አያገኛችሁም። ይሄ ገዳይ ወርቹ ጅራቱ ብሎ የነገረ ሰይፍ የተሰጠው ለማጥፋት ሰይፍ የተሰጠው መልኩ ባውራሪስ የሚመስል ባሃሞዝ በኢየሱስም ቃል አወጣለሁ ወገቡ ይሰበራል። አሜን። አንድ ሰው ጮሆ ይሰበራል ይበል። ሁለተኛው ኢሳይያስ ምዕራፍ 27 ላይ ያለው ቃል ነው። እርሱም እንደዚህ ይነበባል 27:1 በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በባህርም ውስጥ እስቲ በባህር ውስጥ በሉ በባህርም ውስጥ ያለውን ዘንዶ ይገለዋል። አሜን። ይገለዋል። አሜን። ይገለዋል። አሜን። የት ያለውን? በባህር ውስጥ ያለውን ዘንዶ። ኦኬ። ኢዮብ ምዕራፍ 3 ቁጥር 8 ላይ ሌዋታንን ለማንቀሳቀስ ቀኑን የሚረግሙ ይርገሙት ይላል።
ማለት ሌዋታንን ለክፉ ነገር የሚጠቀሙ ጠንቋዮች ደጋሚዎች አሉ። ይልኩባል ሌዋታን የሚሰራው በውሃ ውስጥ ነው። ብዙ ጊዜ በሰዎች ህልም ላይ የሚገለጥ መንፈስ ነው። ከባህር የሚወጣ መንፈስ ለሆነ ሰዎችን በህልማቸው ከወንድ ጋር ያገናኛል፣ አንዳንዶቹን ከሴት ጋር ያገናኛል። ይህ መንፈስ ትዳር ሰው እንዳይዝ፣ ትዳር የሚያፈርስ፣ ቤት የሚያፈርስ፣ ኑሮ የሚያፈርስ፣ መንገድ የሚዘጋ፣ ገንዘብ የሚበላ መንፈስ ነው ሌዋታን። አንድ ሰው በህልሙ በእንደዚህ አይነት መንፈስ የሚቸገር ከሆነ በፍጥነት ዴሊቨራንስ ወይም ነፃ መውጣት ያስፈልገዋል። ምክንያቱም መንፈሱ በጣም አደገኛ ከመሆኑ የተነሳ ሰው ትዳሩ እንዳይባረክ፣ ገንዘብ የሚባል ነገር እንዳይበቃው፣ በትዳር ቢይዝም በትዳር ውስጥ ሰላም እንዳይኖረው፣ በመኝታ ይዋጋል፣ በቀን ይዋጋል፣ በሌሊት ይዋጋል። ኃይል የሚቀበለው ወይም ኃይሉን ኤክሰርሳይዝ የሚያደርገው የሚልከው ግን ባህር ውስጥ ሆኖ ነው። ዛሬ በጌታ በኢየሱስ ስም አንድ ሰው እጆቹን ያንሳ። በውሃ ውስጥም በደረቅ ውስጥም የሚሰራውን ይህንን ጋኔን በናዝሬቱ ጌታ በኢየሱስ ስም ከላያችሁ ላይ ከህይወታችሁ ላይ ከዘራችሁ ላይ አይ ፕሮፌሳይ ሰበርከዋት። አንድ ሰው ጮሆ ይሰበር ይበል። መጽሐፍ ቅዱስ ዘፍጥረት ምዕራፍ አንድ ላይ የእግዚአብሔርም መንፈስ በውሃ ላይ ምን ብሎ ነበረ? ሰፈው ነበረ። የእግዚአብሔር መንፈስ ውሃ ይወዳል። ውሃ ውስጥ እግዚአብሔር ሊገባን በማይችል ሁኔታ ውስጥ ኃይሉን ሊሰውር ይችላል። ጨለማ የት ነበረ? በጥልቁ ላይ ነበረ። ውሃው ላይ በጥልቁ ላይ ነበረ። ውሃው ላይ ግን የእግዚአብሔር መንፈስ ነበረ ይላል። እግዚአብሔርን ቃል በደንብ ስታነቡ ብዙ የእግዚአብሔርን ኃይል ለመግለጥ እግዚአብሔር የሚያስነሳቸው ሰዎች በተለይ በአዲስ ኪዳን በውሃ ውስጥ እንዲያልፉ የእግዚአብሔር ቃል ይናገራል። ውሃ ውስጥ አንዳች የእግዚአብሔር ኃይል ሙቭ ሊያደርግ ይችላል። ክብር ለኢየሱስ ይሁን። እስኪ አንድ ሰው አሜን ይባላል። ኢየሱስ አገልግሎቱን ከመጀመሩ በፊት ሰማይ በሱ ያለውን አጀንዳ ከማድረጉ በፊት ገና እድሜው በደረሰ ጊዜ ወደ ዮሐንስ ሄደ ይላል። ዮሐንስም ገና በውሃ ውስጥ ሲያስገባው ተጠምቆ ሲወጣ ሰማይ ተከፈተ ይላል። ለምን? የሆነ በውሃ ውስጥ የሚያልፍ ኦማናቪሻ ክሪባጋዲያ ባሳ ፕራዲያም የእግዚአብሔር መለኮታዊ ኃይል ነበረ። አሁንም ይሰራል። እስቲ የተጠመቃችሁ ጌታ ይባርካችሁ። ያልተጠመቃችሁ ካላችሁ መንፈስ ዓለም የመግቢያ ኢንትራንስ እንደሆነ በኋላ ነግራችኋለሁ። መጠመቅ ግዴታ ነው። እስኪ አንድ ሰው አሜን። ኢየሱስ ውሃ ውስጥ ገብቶ ሲወጣ ኢምፓወርድ ሆነ። በነገራችን ላይ መንፈሳዊ ዓለም የብርሃኑም የጨለማውም ዓለም ከውሃ ጋር የተገናኘ ብዙ ነገር አላቸው። እንዳልኳችሁ የሌዋታን መኖሪያ ውሃ ውስጥ ነው። አንዳች ሊቀበል የሚፈልገው ነገር አለ፣ ያየው ነገር አለ። ትዝ ይላችኋል በጌርጌሴኖን ያ ጋኔን የብደት መንፈስ ሌጊዮን የሚባል በወጣ ጊዜ በእሪያዎች ውስጥ ገባይና ወደ ውሃ ተጣደፉ ይላል። ዋይ ለምንድን ነው ውሃ ውስጥ መግባት ይፈልግ? ከውሃ ጋር የተገናኘ ነገር። ቅዱሳን ስሙኝ፣ ውሃ ጋር የተገናኘውን ያንን ኃይል እንድንጠቀም እግዚአብሔር እኛን ፈቅደዋል። ነገር ግን ጨለማ እኛ ልንጠቀምበት የሚገባውን ነገር ቀድሞ እንዳይጠቀም እጆቻችሁን አንሱ። ዛሬ በጌታ በኢየሱስ ስም ውሃን የሚያረክስ በውሃ ላይ የሚናገር በውሃ ላይ የሚሰራ ከእግዚአብሔር ሰዎች ፊት ለፊት የሚወጣ መጽሐፍ እንደሚል ውሃን ተጠቅሞ ኃይል የሚቀበል የሌዋታን መንፈስ ወገቡ የተወጋ ይሆን። አንድ ሰው ይገልበጥ ይበል። ይህን መንፈስ ሁልጊዜ መስበር አለባችሁ። አንድ ሰው አሜን ይበል። ስለዚህ ኢየሱስ ውሃ ውስጥ ከገባ ሰዓት ጀምሮ ሰማይ ተከፈተ፣ መንፈስም በርግብ አምሳል በላዩ ላይ አረፈበት። የምወደው ልጄ እርሱ ነውና እርሱን ስሙ የሚል ድምፅ መጣ። ብዙ ነገር መከፋፈት የጀመሩ ከዛ ሰዓት በኋላ ኒቆዲሞስ የሚባል አንድ የሕግ መምህር ቀስ ብሎ ሰው ሳያየው
ወደ ኢየሱስ ክርስቶስ መጣ ይላል። ከዛ ኢየሱስ ክርስቶስ የሚለውን ሁሉ ካለው በኋላ ሰው ከውሃና እስቲ ውሃ በሉ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል አማርኛው። እንግሊዘኛው ደግሞ ኢንተሪ ነው። በውሃና በመንፈስ ከውሃና ከመንፈስ መወለድ ከዛ ወደ እግዚአብሔር መንግስት የመግቢያ በር ነው ይላል። ሰው ሲጠመቅ አይ ባፕታይዝ ነው ተጠምቀ ያለው በምን በውሃ የተጠመቃችሁ በምን እንደ የተጠመቃችሁት በውሃ ስትጠመቁ የእግዚአብሔር መንፈስ እንደዚህ ላይ የእግዚአብሔር መንግስት ኢንተሪ ወይም መግቢያ ይከፈትላችኋል። እኔ አይደለሁ መጽሐፉ ነው የሚለው መግቢያ ነው። ይስማል ወይ ይሄ ገብቷችሁ ካልተጠመቃችሁ ደግማችሁ ተጠመቁ። ሰማይ እንዲከፈት የእግዚአብሔርን ድምጽ መስማት እንድትጀምሩ መንፈስ ቅዱስ በላያችሁ ላይ እንዲወርድ በውሃ ውስጥ ማለፍ አለባችሁ። ከውሃ መወለድ አለባችሁ። አሜን ነው ወይ? አሜን። እስኪ አንድ ሰው አሜን አሜን። ባለፈው ጊዜ እዚህ በውሃ የተጠመቁ ሰዎች ወዲያው የእግዚአብሔር መንፈስ በላያቸው ላይ መጣ። ሁሉም በልሳን ተናገሩ። የእግዚአብሔር እሳት በላያቸው ላይ ወረደ። እንደዚህ ካልሆነ አስተካክሉ። የእግዚአብሔር መንግስት ኢንተሪ ካልገባችሁ በእግዚአብሔር መንግስት መግቢያ እንደሆነ ካላወቃችሁ በዚህ ውስጥ ደግሞ እግዚአብሔር በውሃው ውስጥ በማለፋችን የሚያመጣውን ክብር የሚያመጣውን በረከት ያልገባችሁ ከሆነ አድርጉት ይያልኩ ነው። ኢየሱስ ይባረክ። እግዚአብሔር ዛሬም በውሃ ይጠቀማል። አሜን። እስቲ ውሃ በሉ። ውሃ። ሃሌሉያ። አሜን። ውሃ ላይ የምጠራው የእግዚአብሔር እሳት የእግዚአብሔር መንፈስ ወዲያው የምትፈልጉትን ልትቀበሉ በመትችሉበት አቅም ውስጥ እናንተን ማስቀመጥ ይችላል። አሜን። አንዳንድ ሃይማኖተኞች ምንድን ነው በውሃ ምንድን ነው በዘይት ምንድን ነው በጨርቅ ሁሉንም እንጠቀማለንኛ። አሜን። ሁሉም ደግሞ መጽሐፍ ቅዱሳዊ ነው። አሜን። የእግዚአብሔር ቃል የማይለውን አድርገን አናቀም። አሜን። በጥላም ቢሆን በምንም ነገር በዚህ ዘመን እርግጠኛ ሆኜ እናገራለሁ ኢየሱስ ክርስቶስ በጭቃ በመራቅ ቀላቅሎ አድርጎ የሆነ ነገር ቢያረግ ኖሮ አሁን እንደሚባለው ከሚባለውም በላይ ብዙ ይባል ነበር። እኔ ጊዜና ድሉን ስላላገኘው ነው እንጂ የእግዚአብሔር መንፈስ ሊድ ቢያረገኝ ጭቃና ምራቅ የምትፈልጉ እያልኩ በጭቃና በምራቅ እያረኩ አይናችሁን የታመማችሁበትን ቦታ እየለደፍኩ እየቀባው አደርግ ነበረ። አቤት። ቢብሊካል ፋላሲ ያሉት ሰዎቹ በዚህ ነገር ሊገለጥ የሚችል ኃይል እነሱ ውስጥም ስለሌለ ማድረግም ስለማይችሉ ይሆን ይችላል እንጂ it is biblical አሰራር ልዩ ልዩ ነው። ስለዚህ እግዚአብሔር አምላክ በውሃ ይሰራል። አሜን። ከዚህ በፊት ነግሬያችኋለሁ ዮርዳኖስ በኤልሳ መጎናጸፊያ ከተመታ በኋላ ከሆነ ሲዝን በኋላ ኤልሳ ታምራት ማድረግ ሲጀምር ያ የሶርያውን ንዕማን አስቀድሞ በመጎናጸፊያ በተመታለት የእግዚአብሔርን መንፈስ ካፕቸር አድርጎ ነበርና ሂድ በጁም አለከው በዮርዳኖስ መጠመቂያ 7 ጊዜ ብቅ ጥልቅ በል አለው። እርሱም ሄዶ 7 ጊዜ ብቅ ጥልቅ አለ። ሰውነቱም እንደ ልጅ ገላ ሆኖ ተመለሰ ይላል። በምንድን ነው የተፈወሰው? አይሰማም? ኦኬ። ብሉይ ኪዳን ነው ይሄ። አዲስ ኪዳን ላይ በሰሊሆም መጠመቂያ እንዲሄዱ ኢየሱስ ክርስቶስ ነግሯቸው ሰሊሆም ሄደው የተጠመቁ አይናቸው እያየ የመጣ ሰዎች አሉ። ዛሬም እላለሁ ብድግ አድርጉት ውሃ ያዛችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም ማንኛውም ካንሰር HIV ደዌ ማንኛውም የአጋንንት ኃይል በዚህ ውሃ ላይ በምጠራው የእግዚአብሔር ቅባት እንዲሰበር ዛሬ በኢየሱስ ስም ቃል አወጣለሁ። አንድ ሰው ጮሆ እሳት ይበል።
I prophesy. Yenunu haize hede nigd lay bet lay mengad lay rucha lay yerachaw leta I prophesy zare bezi uha ust balle kibir egziaber amlak land so tamrat yaragal የሚያምን ሰው ጮሆ አሜን ይበል። በዚሁ በአዲስ ኪዳንም እንደገና የውሃውን መንቀሳቀስ እየጠበቁ ሊፈወሱ የሚወዱ ብዙ ሰዎች በውሃው ዳር ተሰብስበው ነበር። መልአኩም በአመት አንድ ጊዜ መጣና ውሃውን ይመተዋል። ውሃውም ሲገላበጥ ቀድሞ የገባ ይፈወስ ነበር። ያ መልአክ ስም አለው፣ የፈውስ መልአክ ነው። ያ መልአክ በውሃ ላይ እየሰራ አሳይቷል። ያመልአክ ውሃውን ሲነካው ውሃው ወደ ፈውስ ኃይል ተቀይሮ ነበር። አሜን። የመልአኩ ስም በመጽሐፍ ቅዱስ አልተጻፈም። ኢየሱስ ይባረክ። ውሃውን በነካው ጊዜ በውሃው ውስጥ የገባ ማንኛውም ሰው ይፈወሳል። ዛሬ በዚህ በያዛችሁት ውሃ ላይ ውሃውን የነካ በውሃው የተረጨ ውሃውን የጠጣ ማንኛውም ሰው በኢየሱስ ክርስቶስም ይፈወስ ዘንድ የጌታን መልአክ የፈውስ መልአክ በኢየሱስም እንዲነካው ጠራውን። አንድ ሰው ጮሆ አሜን። አው ውሃ ውስጥ የእግዚአብሔር ሰዓት እየገባ ነው። ሌዋታን በውሃ ይሰራም፣ እኛ ግን በውሃው እንሰራለን። ያው አሜን አላሉ? ውሃን የሚጠቀመው በሌሊት የሚወጣው ፈጣን እባብ ያለው እግዚአብሔር እገለዋለሁ ያለው መንፈስ ከውሃው ነው የሚወጣው። እኛ ግን እሱ ከማለቱ በፊት በኢየሱስ ስም ዛሬ ይሄንን ውሃ ለፈውስ አደረኩት። አሜን። አንድ ሰው ጮሆ ለፈውስ ሆነ ይበል። እዚህ ውስጥ የትኛውም ውስጣችሁ ፖይዝን የሆነ ሰይጣን የመረዘባችሁ ይሄንን ውሃ አሁን ትጠጣላችሁ፣ አሁኑኑ እግዚአብሔር አምላክ መርዙን ያወጣል። አያያያይ HIV ዛሬ በኢየሱስ ክርስቶስ መርዙ ይነቀላል። አሜን። ካንሰር መርዙ ይነቀላል። አሜን። ዳያቤቲክስ ሃይፐርቴንሽን በኢየሱስ መርዙ ይነቀላል። አሜን። ስኳር፣ ደም ብዛት፣ አስም በኢየሱስ ዛሬ መርዙ ይነቀላል። አሜን። ወስዳችሁ ለምትረጩባቸው ለማናቸውም ሰዎች የሚሰራ የእግዚአብሔር ክብር በዚህ ውሃ ላይ ሲወጣ ታያላችሁ። አሜን። ኢየሱስ ይባረክ። አሜን። አንድ ሰው የሆነ ነገር እንደሚሆንለት ይያየው ነው። አሜን። ውሃን የሚጠቀመውን መንፈስ እኛ ያዝነውን ውሃ ወደ እግዚአብሔር እሳትነት ቀይረን የዛኑ ያንኑ መንፈስ ወገቡን እንሰብራለን። አሜን። ውሃን አንተውም በኢየሱስ ስም ቃል እናወጣበታለን። የእግዚአብሔር ቃል እንደሚለው የእግዚአብሔርን ፈውስ ይዞ ወደ ህይወታችን ይመጣል። እስኪ አንድ ሰው አሜን ይበል ባካችሁ። ሪማና ካቺላ ኮራ ቫጋሳ ፕሪካፓ ዲያሞቶርቦ። አንድ ሰው ጮሆ ውሃ የእግዚአብሔርን መንፈስ ሊቀበል ሊያርፍበት ይችላል። ይሄ ውሃ የፈውስ ኃይል ያልፍበታል የሚል ሰው አሜን ይበል። ማኒያ ክሮቮሺያ ካፓራ ሲቫክሎ ፕሬዲያማ። ውጭ ያላችሁ ውስጥ ያላችሁ ያዙ እሱን ውሃ። ኢየሱስ ይባረክ። ሌዋታንን በዚህ ውሃ ነው ወገቡን የምንሰብረው። አሜን አላለም አንድ ሰው? ዛሬ እንደውም እኔ የሌዋታንን መንፈስ እጠራዋለሁ። እያጓራ ይመጣል። ሌሊት ሌሊት ባልነኝ ብሎ ሁል ጊዜ የሚገናኛቸው ለሊል ለሊት ሚስት ነኝ ብሎ ሁል ጊዜ የሚገናኛቸው መንፈስ የሌዋታን መንፈስ ነው። መኖሪያው ውሃ ነው። እንደውም በአንዳንዶች አገር ማሚ ወተር ይሏቸዋል። ማሚ ወተር ጁጁ ከዛ ውስጥ የሚወጣ በጌታ በኢየሱስ ስም አናቱ ይወጋል ዛሬ። አሜን። እስኪ አንድ ሰው አሜን ይበል። ከትላንት በፊት አንድ ሰው ቁጭ በሉ በገስታውስ መጥቶ ነበርና ይሄ ሰው በቃ በጣም ብዙ ሚሊየን ገንዘብ ያለው ሰው ብዙ ንግድ ያለው ነው። ግን ሰውየው ባዶ ሆንኩ አለ። ሚስቴ ትታይን ከሄደች 4 አመት ሆናት አለ።
እና አጋንንት እንዳለብኝ አቃለው ሚወጣው ደሞ እዚ ነው ስለዚህ አውጣልኝ ብሎ መጣ አንዳንድ ሰው ደስ ሲል አንዳንድ እኮ እኔ እንዴ ተሸክሞት እኮ ነው በኔ ላይ ምናምን ይላል ግን እኔ አገልጋይ ባለፈው አገልጋዮች አይታቸዋል አገልጋዩ አገልጋዩን ያየማን ነው በቴሌቪዥን አዎ አገልጋይ ነው ደም ወንግ ላይ ለያውም አንድ ቸርች ውስጥ ያለ መጥራት በጣም ስለሚያስቸግር ምንም አይደለም አጋንንት መግባት የማይችለው ትክክለኛ የእግዚአብሔር እሳት በውስጣቸው ላሉ ሰዎችና መንፈሳዊ ነገራቸው ጤናማ ለሆነ እግዚአብሔር ቅባት በላያቸው ላይ ላለ ነው እንጂ አጋንንት አገልጋይ ሆንክ ተገልጋይ ሆንክ ይገባል እዚህ ሲመጣ ደግሞ ይወጣል አሜን አንድ ሰው አሜን ይበል አሜን ነቢያቶች መጥተዋል ነብይ ነኝ የሚል ሰው ሴትም ወንድም እዚህ አይታቸዋል በጣም ብዙ አጋንንት ይወጣል እንዴት እንደሚገባ ሰፊ ስለሆነ ሌላ ጊዜ አስተምራለሁ ስለዚህ ሰውዮ እኔ አለብኝ ምክንያቱም አጠናው ዛሬ ነፃ መውጣት ፈልጋለሁ አለ ከዛ በፊት ግን እኔ ከመጸለየ በፊት ጥያቄ ጠየቅኩት እስኪ ብዙ ጊዜ ትዳር የሚያፋታና የትዳር ጠላት የሆነውን መንፈስ ብዙ ጊዜ አስወጥቼ ስለማቅ አቀዋለሁ መገለጣ ያስፈልገኝ እና እስቲ የህልምህን ዓለም ንገረኝ አለ ለመናገር ብዙ አልፈልገም ብዙ ካቀረቀረ በኋላ እንግዲህ እግዚአብሔር ሰው ለማንም ሰው ያልተናገርኩትን እናገራለሁ አለ እሺ ምንድነው ሲል እኔ ሚስቴ ትታኝ ሄደችው ወንድነቴ እሷ ላይ ምንም አይሰራም ትልቅ ሰው ነው ሄጄ ራሴን በራሴ እየነካካው ነው እንግዲህ አበሻ ስለሆነን ካልቸር ባህል የሚባል ነገር አለ ሙሉ ነገር ለመናገር ያስቸግራል በቃ በዚህ ነው ያለውታል ከዛ ሚስቴ አልፈልግህም ብላ ትታኝ ሄደቻል አሁን በአሁን ሰዓት ለአራት አመት እሷ ከሄደች ጀምሮ መታጠቢያ ቤት ገብቼ እንን ካላረኩ ትልቅ ሰው ነው በፍጹም እንቅልፍ አይወስደኝም አለ እና እንዳልከው አለኝ ለሊት ለሊት ሴት ትመጣለች አለ ከውሃ ውስጥ አብራይን ትተኛለች አለ ይሄ መንፈስ አደገኛ ነው ሌዋታን የሌዋታን መንፈስ ነው ከባህር ውስጥ የሚወጣ እባብ ነው ይሄ መንፈስ በቀጥታ ዴሊቨራንስ ካላገኘ ነፃ ካልወጣ የሰዎቹን ህይወት ስብርብር አድርጎ ትዳር አበላሻሽቶ ገንዘብ አበላሻሽቶ ከሚሊየነርነት ወደ ባዶነት ወደ ዜሮነት አምጥቶ አገልግሎት ብትል አፈራርሶ ዜሮ አርጎ ነው መጣም አደገኛ መንፈስ ነው እንዲህ አይነት መንፈስ ያለባችሁ ህያው እግዚአብሔር ምስክር ዛሬ ቃል አወጣለሁ እቺን ቀን አያልፍም አሜን እስቲ ጆቻችሁን አባ በሉ አባ ዛሬ ካለብኝ በሉ ውልቅ ብሎ ይውጣልኝ ደ አንዳንድ ሰው ሚታፈርበትና ማይታፈርበትን አያቀም አ ከወጣልሽ ከበርሽ እንጂ ምን ተዋረድሽ እ ሲያጠገብ ያለው ሰው ካለ ይውጣ አትጨነቅ በሉት ተረጋጋ ወንድሜ ምን ካለ ይውጣ ምን አስጨነቀ አ ምጨነቃለ እዚህ ውስጥ ኖ ውጭ ያላችሁ ጭንቀት አለ የለም ካለ አረፍክ እንጂ ኢየሱስ ራርቶላል አይቶሃል አንዳንድ ሰዎች ብዙ ጊዜ ፕሮግራም መጥተው ተቀምጠው የሆነ ጊዜ ነው መንፈሱ የሚወጣው እንግዲህ በዛ ጊዜ ውስጥ እንግዲህ ካጋንቱ ጋር ተባብረዋል ማለት ካለ እስቲ ይውጣ በሉ ካለ ይውጣ አሜን ሰላም የሚፈልግ ሰው ማን ነው በዚህ በሌዋታን ከውሃውስ በሚወጣ መንፈስ መጠቃት አልፈልግም ትዳሬን ንግዴን ስራዬን በእግዚአብሔር በረከት ውስጥ እያፈራ ማየት ፈልጋለሁ የሚል ሰው እጆቹን ያሳየኝ በኢየሱስ ስም ይሄ ከውሃ ውስጥ የሚወጣ የሌዋታን መንፈስ ዛሬ አናቱን ወጋሁት ዛሬ እግዚአብሔርም እገለዋለሁ ብሏል ዛሬ ይገለዋል እስቲ አንድ ሰው ይገደል ይበል ባካችሁ አሜን ሃሌሉያ እግዚአብሔር ይባረክ አሜን የሆነ ነገር እየሆነ ነው
የሆነ ነገር እየሆነ ነው። አሜን። የሆነ ነገር እየሆነ ነው። አሜን። የሚያምን ሰው ጮሆ አሜን ይበለኝ። ኦ ሃሌሉያ! አንዳንድ ጊዜ ወደ ውስጥ ድረስ እግዚአብሔር አለ የሚባልበት ቦታ ውስጥ ድረስ ገብቶ የሚፈታተን መንፈስ አለ። ይሄ የሌዋታን መንፈስ ነው። ትዝ ይላችሁ እንደሆነ ኤደን ገነት የእግዚአብሔር ድምጽ ምን ይል ነበር ይላል? ይመላለስ ነበር ይላል። አዳምና በነበሩበት እኔ ሁል ጊዜ መጽሐፍ ሳነባኝ የሚገርመኝ እንዴት እባቡ ገባ እዛ ውስጥ። አንዳንድ ጊዜ እንደዚህ አለ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ኃይል ከለበሰ በኋላ ሊቀርበው የማይገባ ነገር ቀርቦ ይላል ፈተነው ይላል። ዛሬ በጌታነን እያላችሁ ጌታ ከኛ ጋራ ነው እያላችሁ በቤተ ክርስቲያን ጥሩ ተሳትፎ እያላችሁ አብሯችሁ ገብቶ በብዙ ምጥና ጭንቀት ውስጥ ያስገባችሁ እባብ ይው በናዝሬቱ ጌታ በኢየሱስ ስም ዛሬ እግዚአብሔር በቃሉ እንደተናገረው ይገደልላቸዋል። እስኪ አንድ ሰው ይገደላል ይበል። ይገደላል በሉ። እባቡ መሞት አለበት የሚል ሰው ይገደል ይበል። እጆቻችሁን አንሱ። አይ ማኒያ ቮሮሺያ ካፓራ ባዲያማስ። ዛሬ በኢየሱስ ክርስቶስም ውሃን ለእግዚአብሔር ክብር እንጠቀማለን። ነገር ግን ውሃን ተጠቅሞ የሰዎችን ህይወት የሚያበላሽ የሰዎችን ህይወት ምስቅልቅሉን የሚያወጣ ባዶ ጣራ የሌለው ቤት የሚያረግ ኢኮኖሚ የሚበላ ገንዘብ የሚበላ ትዳር የሚበላ ኑሮ የሚበላ መንገድ የሚበላ መንገድ የሚዘጋ ስኬት የሚበላ በጌታ በኢየሱስ ስም የጥንቆላ የድግምት የጨለመ ኃይል በኢየሱስ ስም በእባብ የሚመራ ይሄ ጋኔን ዛሬ እሳት ይወድቅበታል። አንድ ሰው ጮሆ እሳት ይበል ባካችሁ። እና ያ ሰውዬ ይሄንን ነገር ከተናገረ በኋላ በጣም አዘንኩ። ከዛ ጸለይኩ፣ መንፈሱ ተገለጠ ከረጅም ዓመት በኋላ እና መንፈሱ ወጣ። አሁን ምን ላርግ? እሷ ትመለስ ወይስ ሌላ ልፈልግ አለኝ። ምን ቢያረግ ጥሩ ነው? እሷ ትመለስ? እኔም እንደዚህ ነው ያልኩት። አሜን። እሷ አስወጥቷታል፣ ያስወጣት ደግሞ ከሱ ውስጥ ወጥቷል። እሷ ምን ትበል? በቃ ለምን ወደ ሌላ ይሄዳል? እሷ ምን ትበል? አዎ፣ ሁለት ልጆች አሉት በዚህ ላይ። አሜን። ጌታ ይባረክ። ዛሬ እንደዚህ እላለሁ፣ በእባቡ ተጽዕኖ ምክንያት ትዳራችሁ አፌክት የተደረገ ትዳራችሁ የተቀማ ባሎቻችሁን ከቤት ያባረረ ወይም ሚስቶቻችሁን ከቤት ያባረረ ልጆች የበተነ ገንዘባችሁን ልቅም አድርጎ የበላ ከሚሊዮነርነት ወደ ዜሮነት ያመጣ መንፈስ አይ ፕሮፌሳይ ዛሬን አያልፍም በኢየሱስ ስም። ወገቡ ይወጋል። ጮና አሜን በልባ። ያለ እኔ ከጠላቴ ጋር ጸበኛ ነኝ የሚል ሰው፣ ዘመዴ አይደለም የሚል ሰው፣ ይህንን እባብ አልፈልገውም የሚል ሰው ብድግ ብሎ ወጋው ይበል። የተወጋ ይሆን። አሜን። ከጠላቴ ጋር ጸበኛ ነኝ የሚል ሰው አሜን ይበል። ይህ እባብ መወጋት አለበት የሚል ሰው አቤት አሜን ይበል። መመታት አለበት የሚል ሰው አሜን ይበል። አንድ ሰው ጮሆ ይወጋ ይበል። አያማኑ ቫሪሻ ካፓራ ዲያማስ። ኦ ዛሬ ብዙ ሰዎች ነፃ ይወጣሉ። እስኪ አሜን በሉ። እስኪ ብድግ አድርጉት ዋችሁን። በናዝሬቱ ጌታ በኢየሱስ ስም የፈውስ መልአክ እያንዳንዱን ውሃ በኢየሱስ ስም እንዲነካ ቃል አውጥቻለሁ። ይሄ ውሃ ተነክቷል። አሜን። ወስዳችሁ ደጃችሁን ታረጋላችሁ። እስከ ዛሬ ሱቆቻችሁ ራቁታቸውን የቀሩ በጌታ በኢየሱስም ይህንን ውሃ ይዛችሁ ሄዳችሁ ከረጫችሁበት ቀን ጀምሮ የጥንቆላ ኃይል ይፈርሳል። እግዚአብሔር አምላክ በእያንዳንዳችሁ ሕይወት ብልጽግናን፣ ከፍታን፣ በረከትን በኢየሱስም ያደርጋል። አሜን። አገልግሎታችሁ ፍሬያማ ይሆናል። ሱቃችሁ የተባረከ ይሆናል። ንግዳችሁ የተባረከ ይሆናል። ትዳራችሁ የተባረከ ይሆናል።
ህይወታችሁ ከዚህ ቀን ጀምሮ በሰላም ይሆናል። አሜን። የእግዚአብሔር ሰዓት ገብቷል። አሜን አሜን አሜን። እስኪ አንድ ሰው አሜን ይበል። አረ አሜን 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 አሜን። አዎ፣ አንዳንዶቻችሁ ከፈት እያረጋችሁ የእግዚአብሔር ኃይል አልፎበት ከፈት እያረጋችሁ ዝም ብሎ መጠጣት ጥሩ ነው። አይ ጥሩ ነው፣ ውስጥ የሚሰራ ነገር ስላለ ማኩራ። ቁጭ በሉ፣ እየጠጣችሁ ቁጭ። አዎ፣ እሳት አልፎበታል። አሜን። ውስጥ ያለ ጨለማ፣ ውስጥ ያለ በድግምት በሟርት በጥንቆላ በአስማት የገባ ነገር እግዚአብሔር አምላክ መነቃቀል ይጀምራል። እስኪ አንድ ሰው አሜን ይበል። አንዷ የተጸለየበት ይዛ ሄዳ ከአልጋዋ ስር እባብ ነው የወጣው ከነ ነፍሱ። እኔ እንዴት እንደሆነ አይገባኝም፣ በመንፈስ ይሁን በምን ብቻ ወስደ ቤት ላይ ተረጨዋል። የሆነ ነገር ከቤት ይወጣል። አያ ሩቫሺ አካታ ቡራዲያ ትራስ ላይ ፍራሽ ላይ ቤት ፊት የተቀበረ የተቆፈረ ተቆፍሮ የተቀበረ ምንም ነገር የእግዚአብሔር ሰዓት በኢየሱስ ስም ያቃጥለዋል። ሃሌሉያ። ማኑቭሬሻ ካፓራማዲያ ኢየሱስ ይባረክ። ብዙ ሰዎች ታስረዋ ያለው እነኚህ ሰዎች ያሰራቸው እርኩስ መንፈስ ነው። በድግምት በሐሞዝም ሌዋታንም የሚመሩዎቸው ጭፍሮች እላያቸው ላይ ያሉ ማምለጥ አይቻልም። ስሙ፣ አሁን የእግዚአብሔር እሳት ዛሬ ይበላቸዋል። አሜን። እሳት ይበላል። ታውቃላችሁ፣ አሜን። ጠላቶቻችሁን ይበላቸዋል። አሜን። እባብ ነው ያዘው። ይዘውና ሌዋታን መጣ። ራሱ መጣ። ስለ ሌዋታን እየተናገርኩ እባቡ ራሱ። ዛሬ ብዙ ሰው የሚፈታበት ቀን ነው። ና አምጣው። የመጀመሪያዬ ነው እንደዚህ ሳይ። ዛሬ ይኸው እባቡ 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 ሊትራሊ እባቡ እባቡ ፈጣኑ እባብ ምልክት ነው ለብዙዎቻችሁ። ይሄ ሉክ እባቡ ከነ ነፍሱ። እግዚአብሔር አምላክ ስሙ ይባረክ። ገደለው። እስቲ አንድ ሰው ሌዋታን ተገደለ የሚል ሰው፣ ሌዋታን ተገደለ የሚል ሰው፣ እባቡ ተገደለ የሚል ሰው። ሃሌሉያ። አሜን ይባላል። አሁን ዝም ብለህ ተመልከት። አሁን የእግዚአብሔር ሕዝብ የሚወጣውን የእባብ ብዛት አሁን ከሰው ላይ ዝም ብለህ ተመልከት። ከፍ አድርግና አሳያቸው። እዚህ ጋር ለጌታ ለኢየሱስ ክርስቶስ ክብር። ኤራማ ቻካቲያ ቮሳፓ እየተጸለየ ቃል እየተነገረ ከውሃ ውስጥ የሚሰራው ፈጣኑ እባብ ምልክት እንዲሆን እግዚአብሔር አምላክ። አረ ለጌታ ክብር። እኔ የሚገርመኝ እንዴት ሊመጣ ይችላል? አያችሁ፣ ይሄ ለሕዝቡ ሁሉ ምልክት እንዲሆን እግዚአብሔር አምላክ የገለጠው ነገር ነው። እባቡ ተቆራርጧል። አሜን። የሚያምን ሰው ጮሆ አሜን ይበል። ጂና ኮራዲያማ ቸርች ውስጥ ምልክት ነው። ይኸውልህ ዛሬ ቃል ልናገር። ብዙ ሰዎች ቅድም መስክራቸዋል፣ የመሰከሩትን አይታቸዋል። እስከ ዛሬ በአኖይንቲንግ ቲቪ የተነበረው ምስክርነት አይታቸዋል። ዛሬ የእባቡ መርዝ የተተፋባቸው ጤናችሁ ላይ፣ ትዳራችሁ ላይ፣ ህይወታችሁ ላይ፣ ስራችሁ ላይ፣ አገልግሎታችሁ ላይ መርዙን ቱ ያለባችሁ በዚህ እባብ የተነደፋችሁ መርዙ ዛሬ ከላያችሁ ላይ ይወጣል። እስኪ እጆቻችሁን አንሱ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።